እረ ተይ አዩዋ፣ የድንቁዬ አፍቃሪ፣ ካሜራ ፊት ቆመሽ አዋጅ ከምትነግሪ ይሻልሽ ነበረ ወጉን ብታከብሪ። ምኞታችን ሁሉ ቢሳካማ ኖሮ መች ይፈተን ነበር የሰው ልጅ በኑሮ። እናልሽ እህቱ ዓለም ይወቅልኝ ከማለትሽ በፊት ልቡን ሰርቀሽ ቢሆን በሴት ልጅ ብልሃት ሸበላሽ ድንቁዬም በፍቅርሽ ጨብሶ አንቺኑ ፍለጋ ዓለሙን አስሶ ዓይንሽን ያየለት አቅሙ ተልፈስፍሶ ያገባሽ ነበረ ሕዝብ ፊት አልቅሶ። ዳሩ ምን ዋጋ አለው? ዳሩ ምን ዋጋ አለው? ታሪክ ተበላሸ፣ ድካምን አተረፍሽ፣ ድንቁም ትቶሽ ሸሸ። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? አማን ነው? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን። እንግዲህ ሰሞኑን ማለት ከአንድ ወር ከሁለት ወር ከሶስት ወር በፊት ዩቲዩብ ላይ መነጋገሪያ የሆነ የድንቁዬና ያዩ ፍቅር እንግዲህ ትንሽ ከበድ ብሏል። ያው በግጥም ነበር የተጀመረው፣ የመልስ ምቱ ግን አሁን ላይ ወደ ሪያሊቲ መጥቶ ህዝቡን እያነጋገረ ይገኛል። አይ ቲንክ ሶስተኛ ወገንም አለ መሰለኝ፣ ግን አራትም አምስተኛም ስድስተኛም ወገን እንዳስፈላጊነቱ ሊያስፈልግ ይችላል። እኔ ሁሉንም ለመከታተል ሞክር ያለው ድንቁዬ ፕራንክ ባለበት ዘመን በዚህ ጊዜ እንዴት ሰው ታምኛለሽ ምናምን እያለ ነበር። ልጅቷ ደግሞ አምርረዋለች። ሼም ማለት ፌር አይደለም። በቃ ጠይቁ ይሰጣችኋል ነው። እኔም ጠይቅ ያለውኝ ምንም ንጉስ እኮ ማለት ነው። ንጉስ ባሪያውን አፍቅሮ ይንበረክካል፣ ለባሪያው በፍቅር ምክንያት ይንበረክካል። እና ፍቅር ውስጥ ስትሆኑ ደግሞ አምባገነንነት፣ ክብር የሚባለው ነገር አይኖርም። በቃ እኔ ለዚች ልጅ ሙሉ በሙሉ መልስ የማልሰጠው ወደ ገደለው ገብቼ የሆነ ነገር የማልቆርጠው ለምን እንደሆነ ልንገራችሁ። እሷ እድሉን አግኝታ ወይም ድፍረቱን አግኝታ በሚዲያ ፍቅር አቀረበች እንጂ እድሉን ያላገኙ የፈሩ ልጆች በውስጥ በርካታ ነገሮች እያሉኝ ነው ያሉት። እሷ ብቻ አይደለች ፍቅር ያለባት፣ ሌሎችም አሉ። በአንተ ፍቅር ተጎዳን፣ ያላንተ መኖር አልችልም ብለው የሚያለቅሱ ልጆች አሉ። እሺ እነሱንስ ምን ላርጋቸው? ቅን ባለ ድፋባቸው፣ በህብረት ላግባቸው? እኔ ሶስት የሚቻል ቢሆን ችግር የለውም። እኔ ሶስታችሁንም ባገባችሁ ደስ ይለኝ ነበረ። ደግሞ ላዩ እሺ የሚል መልስ ከሰጠው ሌሎች ደግሞ እንዳንቺ ይጎዳሉ። ስለዚህ ለዛ ነው እናንተ አግዙኝ። ዛሬ ኮመንታተሮች እንድታግዙኝ እንድትረዱኝ፣ በእኔ ቦታ ብትሆኑ እንድታደርጉ እንደነበረ እንድትነግሩኝ የምፈልገው ለዚህ ነው። በውስጥ በሚዲያ የሌላቸው ዩቲዩብም የማይጠቀሙ ምንም የማይጠቀሙ ሁለት ልጆች አሉ። ከሁለቱ ደግሞ አንደኛው እጅግ በጣም የምታለቅስ ልጅ አለች። አግዙኝ ትላለህ እንዴ? በእርግጥ ከሰው መመከር ብልህነት ነው አውቃለሁኝ። ነገር ግን እኔ ያልኩ ባሌ ይሁን እንጂ መንግስት ይሁን አይደለም ያልኩ፣ ወይም ሀገር ምራ አልተባልክም። ወስደህ ለህዝብ ምረጡልኝ ትላለህ እንዴ? አረ ወይኔ፣ ልብህ ውስጥ ምንድን ያለው? ማንን ወደ ማን ያደላል? ፍላጎትህ ወደ ማን ያደላል? ማንን ትመርጣለህ? ይሄ ነው ከአንተ የሚጠበቀው እንጂ ወስደህ ለማህበረሰብ ወይም ለህዝብ ምረጡልኝ፣ አንድ የሆነ ነገር በሉኝ። አዎ ለአንተ ብዬ ነው የምመጣው። አይገርምህም? እመጣለሁን ታያለህ። ቪዲዮ እንመልከት። እኔ ነው መሸሽ ብሏል ሰውዬው። ቆይ ምን ማለት ነው? ሀገር እመጣለሁ ለእኔ ብለሽ ነው ሀገር የምትመጪው? ማለት እኔን ለማግኘት ነው ሀገር ቤት ብትመጪ እኮ እኔን አታገኝ። ያለሁበትን አታውቂም፣ ምን እንደሆንኩ አታውቂም። የገቡት ራሱ መውጫ አጠው ባሉበት ሰዓት አንቺ እስር ቤትን ትመኛለሽ። በጣም ነው የምትገርሚው። እንዴት ነው እስር ቤት የምትገቢ? በእርግጥ ያፈቀረና ያበደ አንድ ነው ይባላል። ያፈቀረ ልብ ምንም ነገር ከማድረግ ወደኋላ እንደማይል አውቃለሁ። ምክንያቱም እኔም ድሮ ስለማ የፈለግከውን ነገር አድርግ ማለት አለበኝ። እኔ እና አንቺ እኮ በአካል አንተዋወቅም። ስለዚህ የፈለግኩትን ነገር አላደረግኩም። ደግሞ ሁልጊዜ ሴቶች ለምንድን ነው አንድ ችግር አለባችሁ ሴቶች፣ እዚህ ጋር ለሁላችሁም ነገራችሁ፣ ሁልጊዜ የምትሉት የፈለግከውን ነገር አድርገ ትላላችሁ። እናንተስ የፈለጋችሁትን ነገር አድርጋችሁ አትሄዱም እንዴ? ሁልጊዜ በወንድ ነው እንደ የምታላከኩት? እናንተም እኮ የፈለጋችሁትን ነገር አድርጋችሁ ላሽ የምትሉላችሁ፣ ድንግልናችንን ወስዳችሁ ክብረ ንጽህናችንን ወስዳችሁ ላሽ ብላችሁ አታውቁም? ታውቃላችሁ። ለምንድን የምትክዱት? የት እንዳለው አታውቂም ነው ያልከው? የሚገርምህ ነገር የት እንደምትኖር የት እንዳለ ድብን አድርጌ ያውቃለሁ። ጭራሽንም ምንም አንተዋወቅ አስመሰልከው እኮ። እኔ እናንተ ለረዥም ሰዓቶች እናወራ ነበረ። በደንብ ነው እናንተ ማቀ በደንብ ማለት ነው። እኔ እኮ አንተን ዩቲዩብ ላይ ቪዲዮ በማየት አይደለም ያፈቀረ ምናምን አይደለም። እኔ እናንተ ለረዥም ሰዓቶች እናወራ ነበር። ለነገሩ ማውራታችንን ክደሃል እንዴ? ጭራሽንም የት እንዳለው አታውቂም አልከኝ አይደለም? የሚገርምህ
በዚህ የምትተወኝ ከሆነ ለእኔ መልስ ማሰጥ ከሆነ መፍትሄ ማሰጥ ከሆነ እኔ ኢትዮጵያ ከመጣሁኝ አይደለም ያለህበት ሰፈር ወይም ሀገር ቀርቶ ግቢህ ድረስ የሚያመጣኝ ሰው አለ። አንተን የሚያቅ ስለአንተ ብዙ መረጃ የሚሰጠኝ ማለት ነው። ግቢህ ድረስ መምጣት ካለብኝ መጥቻ አሳያለሁ። አንተ ብቻ መልስ አትስጠኝ፣ ብቻ መፍትሄ አትስጠኝ። ይሄን አረረረ ጨዋታው አደረች። እዚህ ጋር ከምር ጨዋታው አደረች። ግቢ ድረስ እመጣለሁ፣ ግቢ ድረስ የሚያሳየኝ ሰው አለ፣ ስለአንተ መረጃ የሚሰጠኝ ሰው አለ እኮ ነው ያለችው። ጋይስ ጭራሽ ግቢ አስባችሁታል? ቤታችሁ ላይ ቁጭ ብላችሁ አልጋችሁ ላይ ፈልሰስ ብላችሁ በተኛችሁበት ምንም ያክል ዳሌ ማን ነው ምንም የምትመስል ልጅ ማለት ነው ምንም የምትመስል ልጅ ከወገቧ በታች ማን ነው ብቻ ሸንቀጥ ያለች ልጅ ቤታችሁ ድረስ ስትመጣ አልጋችሁ ላይ ድረስ መጣ ድንቁዬ የኔ ውድ ይኸው መጣሁልህ ከአረቡ ሀገር ድረስ ስትላችሁ አስባችሁታል? በሩን ቆልፈዋለሁ ቤት ትገቢያለሽ። አው ቆንጆ ነሽ። ፈጣሪ በአምሳሉ የፈጠረው ፍጡር ሁሉ ውብ እንደሆነ አውቃለሁ። ይህን አልክድም። በጣም ቆንጆ ነሽ። ነገር ግን ስለ ውጫዊ ቁንጅና ካወራሽ ላይ ቀር ግን እኮ እኔ ማቀሽ ከወገብ በላይ ነው አይደል እንዴ? ተመልካቾችም የሚያውቁሽ ከወገብ በላይ ነው። ከወገብ በታች አይቼሽ አላቅም። ከወገብ በታች እስኪ ያሳየኝና በደንብ ልመስክር ስለ ቁንጅናሽ። ተውረግረጊ እስኪ፣ እኔን የሚያማልሉ ነገሮችን አድርጊ እስኪ፣ ከዛ እኔ አንቺ ፍቅር ውስጥ ጠቅልዬ እንድገባ እንድሰምጥ አድርጊ እስኪ። አትቺማ አትቺ። አዎ በእርግጥ እኔ ብዙ ጊዜ ቪዲዮ ስሰራ ቁጭ ብዬ ነው የምሰራው፣ ምክንያቱም ስለማይመቻችልኝ። ነገር ግን አንዳንዴ ላይቭ ስገባ ስራ እየሰራው ገባለሁ። አንተም ደግሞ ይበልጥ ታውቀኛለህ። መቆም የማልችል መስሎህ ነው? እኔማ መቆም እችላለሁ፣ መራመድም እችላለሁ። ነገር ግን በይበልጥ ከዚህ በኋላ በደንብ እንተዋወቃለን። ማለቴ እንደማያውቀኝ ሰው እየሆንክ ነው፣ ግርም እያልከኝ ነው። ዞሮ ዞሮ ስፖርቱም እየሰራው እየሮጥኩም ቢሆን አሳይሃለሁ፣ ጤነኛ ነኝ። እኔም እኮ ተፈቃሪ ነኝ። አናቃል ተፈቃሪ ልትሆኝ ትችያለሽ። እኔ ግን ተፈቃሪ ስለሆንኩ አይደለም ያለው ነገር፣ እውነቱን የነገርኩሽ እንጂ ተፈቃሪ ስለሆንኩ ስላልሆንኩ አይደለም። ሌላው ተፈቃሪ ነኝ ምናምን ብለሽ እንዲህ እንዲህ ትያለሽ። እንዲህ ሽንጥሽን ነው። አረ ወይኔ፣ ልብህ ውስጥ ምንድን ነው ያለው? ማንን ወደ ማን ያደላል? ፍላጎትህ ወደ ማን ያደላል? ማንን ትመርጣለህ? ልብህ ውስጥ ማን ያለው? ፍላጎትህ ወደ ማን ያደላል? ያው እስካሁን ባለው ሁኔታ በጣም ግራ የገባው ወዴት እንደማደላ ግራ የገባው ነገር ነው ያለ። እስካሁን ድረስ በነበረው ቆይታ እንደዛ ነበረ። አሁን ግን እንትን ይከብዳል። ብቻ ግን እንደዚህ ነበረ ከዚህ ቀደም። አሁን ግን ሚዛኑ እንዲህ ያለ ይመስለኛል። ለምን እንዳለ እስኪን ቀጥለን እናየዋለን። ምንድን ነው ክሎሮክስ ነው አይደለ? እጠጣልሃለሁ፣ ምንም ችግር የለው። ከክሎሮክስ በላይ ደግሞ ሀገር እመጣላለሁ፣ ሀገር እመጣለሁ። በእውነት እላችኋለሁ፣ እጄን እሰጥና እመጣለሁኝ። ኧረ ዛሬውስ ደግሞ ይለያል። ኧረ ዛሬው በአንዴ እኮ ነው አናቴ ላይ የወጣ ሀሳቤ፣ በአንዴ አናቴ ላይ ወጦ ቀይራለኝ። በቃ ሀሳብህን ቀይራለኝ። ለዛ ነው እንደደነበርኩ ነው የመጣሁት። ምን እንደማወራ አላውቅም። ዛሬ ምንም ነገር ባወራ እንዳትፈርዱብኝ። ሌላ ኮመንታተሮች የሰጣችሁት በጣም ገራሚ ነገር አለ፣ ስለሱም እመጣበታለሁ። በጊዜም ማልነሳው ለምን እንደሆነ ታውቃላችሁ? ምተኛው አርፍጄ ነው። የማን ቪዲዮ እያየው? የእሱን ቪዲዮ እያየው። የት ሆኜ ሳሎን ሆኜ ስለሱ እያሰብኩ ስለሱ እየተጨነኩኝ ያለ ደንቡ። አዩዬ የምር በጣም ይከብዳል። እኔ እንጃ ምን እንደምን ይሻላል። ታግሰሽ ቢሆን ስሜትሽን ደብቀሽ ቢሆን ኖሮ እሱን የቀረብሽው ምን እንደሚፈልግ አጥንተሽ ቢሆን ኖሮ ይህንን ለሚዲያ ይፋ ያደረግሽው ኢትስ ፌር። አሁን ግን ቸኩለሽ በቃ ገና ለገና ተጀናጀናችሁ። አሁን አለም ይወቅልኝ ላይቭ ምናምን እየገባሽ ድንቁዬ የኔ ምናምን የኔ ገጠመልኝ የኔ ገጣሚ ምናምን አልቅሶ ያገባኛል እግሬን ያጥበኛል ምናምን ምናምን አይነፋም። ማለት ፍቅር እኮ የራሱ የሆነ መስፈርት አለው አይደለም እንዴ? ያ ሰው የምንፈልገው ሰውም ነፃ ሰው ነው ወይ ብለን መጠየቅ ያስፈልጋል። ገና ለገና አየሽው፣ ወደድሽው፣ ፕሮግራሙን ተከታተልሽ፣ እሱ ቪዲዮ እስኪለቅ ድረስ በጉጉት ጠበቅሽ። ባይዘቡ አሽሩካ ላይም ባለ የሆነች ቲቲ ወለየዋ ነው ምናምን ትባል ልጅ እንደዚህ ደከምኩኝ ምናምን እያለች ነበርና የመልስ የምትሰጥቻለሁ። አልችልም እንደዚህ አይነት ነገር ላይ ታሪክ ሲበላሽ ደስ አይልም። እና ችኮች ሰከን በሉ። አዩዋን የመሰላችሁ አይነት ሴቶች ማለት ነውና
ድንቁዬ ጋም ብዙ ኮሜንቶች አይቻለሁ። ከ275 ምናምን በላይ ኮሜንት ተሰጥቷልና አይረዳትም ወይ እሱ እንዴት ለሴት የሚያዝ ልጅ አይደለ? ለምን ያሰቃያታል ምናምን የሚባለው ነገር ፌር አይደለም። እሱ ህይወት ሊኖረው ይችላል እኮ ይሄን አላጣራችም መጀመሪያ አይደል እንዴ? ስለዚህ እሱ ጋር በጭፍኑ ከመፍረዳችን በፊትም እሱ ምን አይነት ሰው ነው፣ የግል ህይወት አለው ወይ የሚለውን ነገር ልናጣራ ይገባልና እባካችሁ ሰከን በሉ። አዩዋ በሚገርም ሁኔታ ተእንግዲህ ብትገለበጭ ድንቄ አይነካሽም። በቃ ፎርፌ ነው፣ ሜዳ ሳትገቢ ገና ተሸንፍ መሆን አልነበረበትም። እና እባካችሁ ሰከን በሉ። እስኪ አሁን አንቺን ማለት ነው ድንቁን ተይ፣ ውርሽው አይሰማሽም። ማን ነው የሚያገባሽ ነው ወደፊት? አሁን ይሄ ቪዲዮ ልደልችው ነው እንደው እንደዚህ ሰዎቹ ሁሉ መነጋገር ያስኪያረጉሽ ድረስ አጥበዋ ሰጥ ምናምን ያች ደግሞ እንደ ሙያ ትናገራለች። ባይ ዘ ወይ ግልጽ መናገር የሴት ልጅ ያላትን አቅም ኮንፊደንሷን ምናምን ያሳያል የሚባለው ነገር ሰምሃው ሊያስተማምነን ይችላል። እንደዚህ ጥግ ድረስ ግን ሲወጣ ያስጠላል። የሚሆን ሰው ቢሆን ከዚህ ቀደም በፍቅር አብራችሁ ያሳለፋችሁት ጊዜ ቢኖር ወል ልትታገይ ትችያለች፣ ፍቅርሽን ልትመልሽ ቢሸሽ ማለት ነው። ምንም አታውቂውም እንደ ሁለታችሁ የሚትበር ናችሁ። እኔ ከዛ ይልቅ እንደሚመስለኝ ወይ ደግሞ ተነጋግራችሁ ልክ እንደ ጂጂ ኪያና እንደ ዮኒ ማኛ ወደ ፍምስናው ዓለም ለመግባት አስባችሁ ደግሞ እንደዛ አይመስልም። ድንቁዬ በጣም አምርሯልና እባካችሁ እሱንም አትውቀሱት። የማንም ደጋፊ መሆን አልፈልግም። እሷን ወቅሳለሁ እንደ ሴት ማለት ነው። ክብር ነው ሴትነት። ደንብ አለ፣ ባህል አለ፣ ወግ አለና መጠየቁ አይደለም ያስገረመኝ። ብትጠይቅም እንኳ የእሷ እንደሚሆን ማረጋገጥ ነበረባት። እሱ ምን አይነት ሰው ነው፣ ነፃ ሰው ነው ወይ ብላ ማረጋገጥ ነበረባት መጀመሪያ። ግን ዝም ብሎ በደፈነው አወራኝ፣ ለእኔ ገጠመልኝ፣ በቃ የግጠምብኝ ነው ጨዋታው። ሸሞን እዩ፣ በጣም ነው የሚደብረውና እባካችሁ ሰከን በሉ። ቆመሽ ቀረሻት፣ እኔ ማን እንደሚያገባሽ አላቅም። እንግዲህ ለማንኛውም ይመቻችሁ። ቻናሌን ላይክ ሳብስክራይብን ማድረጋችሁን እንዳትረሱ።